ኢትዮጵያ ውስጥ በባለቅኔነታቸው የሚታወቁና በተዋኔ ስም የሚጠሩ 3 ዕውቅ ሰዎች አሉ። እነዚህም ተዋኔ ዘጎንጂ፣ ተዋኔ ዘድላንታና ተዋኔ በአጼ በካፋ ዘመን የነበሩት በመባል ይታወቃሉ። ዛሬ በአሪያሰብ ሁይስሁ ፕሮግራማችን ስለነዚህ ባለቅኔዎች ማውጋት፣ ስለነባር የግዕዝ ባለቅኔዎችና ባለቅኔነት ስለሚፈጥረው ባህል ለመረዳት ይረዳናል በሚል እዛ ላይ ያተኮረ ዝግጅት አዘጋጅተናል። ህሊና ዘዘነኝ ፕሮግራሙን እንድትከታተሉ ጋብዛለሁ። በቀደሙ ዘመን ስለነበሩ አሰላሳዮችና ሐሳብ አፈላቂዎች ትኩረት ሰጥተው የሚያጠኑ ምሁራን እንደሚገልጹት እንደዛሬው የመገናኛ ብዙሃን ባልተስፋፋበት ዘመን ባለቅኔዎች በቅኔዎቻቸው ሐሳባቸውን አስተላልፈዋል፣ ታሪክ ሰንደው አስቀምጠዋል፣ ማህበረሰቡንና መንግስትን ሞግተዋል። ቅዱስ ያሬድ ቅኔን የማመስጠር ተሰጥኦ ነበረው። ቅዱስ ያሬድ በድጓው ቅኔያዊ ቅኔ የሚመስሉ ግጥሞች ነበሩ ቅኔያዊ የሆኑ። ነገር ግን የቅኔ ራሱን ችሎ እንደ ሙያ ሆኖ የመጣው በነተዋኔ ጊዜ ነበረ ማለት ይቻላል። አለማየሁ ሞገስ ቅኔ በሌላ ሀገር የማይገኝ ግዕዝ ወልዶ አሳድጎ በሽምግልናው ለአማርኛ ያስተዋወቀው የደቂቀ ግዕዝን አንጎል ለማርካት የህሊና ሐሴት፣ የአእምሮ ትፍስህት፣ የድካም መድኃኒት፣ የሐዘን ማስረሻ፣ ማጎልመሻ ሊሆን ከልዑል እግዚአብሔር ለኢትዮጵያውያን ብቻ የተሰጠ ሀብት ነው በማለት ሲተነትኑት፣ መልአከ ብርሃን አድማሱ ጀንበሬ ደግሞ ምስጢር አሻሽሎ ግጥም በመግጠም የልቡናውን እውቀት የአእምሮውን ርቀት የሚገልጽበት የእውቀቱን ደረጃ የሚያስታውቅበት የሰሚንም ልቡና የሚያነቃቃበትና የሚያራቅቅበት ድርሰት ማለት ነው ይላሉ። ባለቅኔው ቅኔውን በሚያቀርብበት ጊዜ መንፈሱ ይመሰጣል፣ ራሱንም መግዛት ያቅተዋል። መምህር ኪዳነ ምህረት ጌታሁንም ባለቅኔው ቅኔውን በሚቆጥርበት ጊዜ ምስጢር ልብ እቃውን እየበዘበዘው በተመስጦ እንደተኛ የለበሰውን ደበሎ ከላዩ ላይ ገፎ ቢወስዱበት የማይሰማበት ጊዜ አለ በማለት ቅኔ መመራመርን መመሰጥን የሚጠይቅ ጥበብ መሆኑን ይመሰክራሉ። እውቁ ደራሲ ሐዲስ ዓለማየሁ በፍቅር እስከ መቃብር የገለጹት ሁናቴ የአብዛኛው ነባር ባለቅኔ የቅኔ አቀራረብንና መንፈሱ ስለሚፈጥረው ስሜት የሚያስተዋውቅ ነው ብለን እናምናለን። አለቃ ክንፉ የተባሉ ባለቅኔ ሲቀኙ ምን አይነት ባህሪ ይስተዋልባቸው እንደነበር ሐዲስ ዓለማየሁ እንዲህ ይገልጹታል። ከጉባኤ ቃና ጀምረው መወድ ሲደርሱ እንደ ሁልጊዜው ሞቅ አላቸውና ብድግ ብለው እንደ ፎካሪ ከወዲያ ወዲህ እየተንጎራደዱ ማዕበሉን ያወርዱት ጀመር። አለቃ ክንፉ ላባቸው እየተንቀፈጠረ ደግሞ እንደገና ተቀበል ብለው ጉባኤ ቃና ሲጀምሩ መምህራኑ ወደ ፎቅ ወጡና ለምነው ወደ መኝታቸው ወስደው አስተኟቸው። ገላጋይ ባይደርስ ደክሟቸው እስኪወቁ ድረስ ይዘርፉ ነበር። ቅኔ ሲያሰክራቸው በዚህ ዓለም መኖራቸውን ሲረሱት ከጻድቃን፣ ከሰማዕታት፣ ከምዕመናን፣ ከመላእክት ጋር በሌላ ዓለም የሚጫወቱ ሲመስላቸው ያን ጊዜ ሳያውቁት ሳይሰማቸው የሚያወርዱት የቅኔ ማዕበል የእውነተኛ የተዋናዩ ደቀ መዝሙር አሰኝቷቸው ቀረ። በአጼ ዘርዓ ያዕቆብ ልጅ በበዕደ ማርያም ዘመን ነው ቅኔ ሊጀመር ቻለው። ቅኔን በሱ ዘመን እንዲጀመር የሆነበት ምክንያት ዋናው ምክንያት ምንድነው? በ1460 ዮሐንስ ገብላዊ ወይም ዮሐንስ ዘገብሎ የሚባል ታላቅ ሊቅ አባ ወልደ ገብርኤልን ያስተምራል። አባ ወልደ ገብርኤል ደግሞ ሰምረ አብን ወይም ሰምረ ክርስቶስን ያስተምራል። ሰምረ ክርስቶስ ላይ ሲደርስ ሰምረ ክርስቶስ ሊሄብ ኤልያብን ያስተምራል። ኤልያብ ደግሞ ድርቅ ወልደ ማርያምንና ተዋነየን ያስተምራል ማለት ነው። እና ይሄ ነው የቅኔው ሀረግ ያላቸው ማለት ነው። እና በሰምረ አብ ጊዜ ንጉሱ ምንድን ነው ይሄ የሚወሸክቱት ነገር የሚያስቀባጠራቸው ነገር ምንድን ነው ብሎ በመጠራጠሩ ሰምረ አብን ይዘዋል። ሰምረ አብ ደግሞ ምን ይለዋል? እስኪ ሱባኤ ግባና ሁኔታ ምስጢሩን እንወቀው ይሏል። ንጉሱም አጼ በእደ ማርያም ሱባኤ ይገባና ጉባኤ ቃና የሚባል ቅኔ ለመጀመሪያ ጊዜ ቃና ዘገሊላ ጊዜ አቀረበ አጼ በእደ ማርያም ማለት ነው። ከዚያ በኋላ ግን ከአጼ በእደ ማርያም በኋላ የነገሱ አጼ በእደ ማርያም ሲሞት ልጁ እስክንድር በ1470 እስከ 1487 17 ዓመት ነው ያስተዳደረ ኢትዮጵያን። ለ17 ዓመት ኢትዮጵያን ይመራል ማለት ልጁ እስክንድር ማለት ነው፣ አጼ እስክንድር። በአጼ እስክንድር ዘመን
ደግሞ ገኖ የወጥበት የነማን ዘመን ነው ማለት የነ ተዋናይ ዘመን ማለት እኚህ የኖርበት ዘመንና የትውልድ ስፍራቸው የሚለያይ ቢሆንም በስምና ግብራቸው መመሳሰል የተነሳ ስለ ታሪካቸው የሚናገሩ ያንዱን ቅኔ ለሌላኛው ያንዱን ህይወት ለሌላኛው ሲሰጡ ማየትም የተለመደ ሆኗል። እኛም ዛሬ ስራውን የምንዳስሰው ከነዚህ ሰዎች መካከል አንዱን ይሆናል። ተዋናይን ልዩ የሚያደርገው ምንድነው? ድድቅ ወልደ ማርያምና ተዋናይ ድድቅ ወልደ ማርያም አገባቡ ላይ አተኮረ። ግራመሩ የምንለው ማለት ነው። ግራመር የምንለው ማለት ነው። አገባብ ላይ ያተኩራል። ተዋናይ ማለት እንግዲህ በግዕዝ ቋንቋ ተዋናይ ማለት ተጫወት፣ ተፈላሰፍ ማለት ነው። ተዋናይ ተጫወተ፣ ተፈላሰፈ ማለት ነው እና ተጠበበ እንደ ማለት ያለ ነገር ነው። ተዋናይ የሚለው በቅኔ የሚፈላሰፍ በቅኔ የሚጠበብ ነው እና ተዋናይ እና ተዋናይ ማለት ያ ማለት ነው እና በአሁኑ ሰዓት ጥበበኞች ተዋናይ ገሌ ተዋናይት ገሊት ይባላሉ እና ተዋናይ እሱ ግን ተዋናይ ነው ተጠበብ። ተዋናይ ዘጎንጂ ቅኔን ያመነጨ ተብሎ ምስጋና የሚቸረው ሰው ነው። ይህ ተዋናይ በተወለደበት አካባቢ በርካታ ባለቅኔዎች የፈለቁ ሲሆን እንደ ቅኔ አባትም ይቆጠራል። ጎንጂ የሚገኘው ጎጃም ሲሆን በዚህ አካባቢ የሚወለዱ ሊቃውንት ቅኔያቸው ንባቡ የከበደ ሚስጥሩ የረቀቀ ስለሆነ ማንም ሰው ንባቡን በቶሎ ሊያጠናው ሚስጥሩን ሊደርስበት አይችልም። ስለ ትውልድ ቦታው የሚጠቅስ ነገር የለም። እንግዲህ ሁሉም የሚመካከለው ዘመን የሚማሩት ከቦታ ቦታ እየተንቀሳቀሱ ነበር። እንኳንስ ደቀ መዛሙርቱ ነገስታቱ ራስ ቋሚ ከተማ አልነበራቸውም። ነገር ግን ተዋናይን በትውፊት ጎጃም ነው የሚሉ አሉ። ግን ወንድሮ ያስተማረበት ነው ዋናው ነገር እና የተማረበትን ቦታ ካየን ደግሞ ወደ ዋርላ ደላንታ አካባቢ ነው የተማረው ማለት ነው። ጎጃም በኢትዮጵያ ቤተክርስቲያን የቅኔ ትምህርት ፍሎሪሽ አደረገባቸው ተስፋፋባቸው የሚባለው ቦታ ጎጃም ነው እና በነዋሽራ እነ ጎንጅ እነ ሜጫ እነ ጨጎዴ እነዚህ የቅኔ በጣም ፍሎሪሽ አደረገባቸው ከመካከለኛው ዘመን ጀምሮ የነበረ ነው። እስክንድር ራሱ የተቀበረው ደብረ ወርቅ ነው። ንጉሳዊ ቤተሰቦች የነበሩበትና ወደ ደቡብ ጎንደር እየተሸጋገሩበት የነበረበት እነ ማህፈደ ማርያም የምትባል ቦታ አለች። ያ ሁሉ የስልጣኔ የቅኔ እውቀት የተስፋፋበት እንደነበረ ያስረዳል ማለት ነው። ስለዚህኛው ባለቅኔ በአንድ ወቅት በእውቀቱ ስዩም ስለ ቅኔ ባህል በሚል ርዕስ በአንድምታ የሥነ ጽሑፍ መጽሔት ላይ ያሰፈረውን ለመጥቀስ እንወዳለን። ሊቃውንትና ባልቴቶች ተባብረው እንደሚነግሩን የቅኔ አባት ተዋናይ ነው። ልክ የሙዚቃ አባት ያሬድ እንደሆነ የኖረበትን ዘመን አጥኚዎች በ15ኛው ክፍለ ዘመን ያደርጉታል። በነገራችን ላይ ተዋናይ የስሙን ገናናነት ያክል ብዙ ቅኔ ያናነብለትም አብዝቶ ስላልተቀኘ ሳይሆን አብዝቶ ስላልመዘገበ። በኢትዮጵያ የቅኔ ስርዓት ትውፊት ውስጥ የምዝገባ ባህል ደካማ ነው። ደካማ የሚለውን ቃል በመጠኑ ላረመው። ታዲያ የጥንቶቹ ደራሲዎች ቅኔያቸውን በጥንቃቄ መዝግበው ለምን አላስቀመጡልንም? መጀመሪያ ትህትና መስሎኝ ነበር፣ በኋላ ግን ራሴን አረምኩ። አብዛኞቹ ታላላቅ ባለቅኔዎች እንደ ጻድቃን ትሑታን አልነበሩ። እቡይ የሚባል ቅጽል እስኪሰጣቸው ቀና ቀና ባይ ነበሩ። ቅኔ ለአያቶቻችን ወደ መለኮት የሚያሻግር መሰላል ነው። ይሁን እንኳ መሰላሉ የሚሰበርበት ጊዜም ነበር። የተዋናይ አንዱ ቅኔ እንዲህ የሚል ነው። ያምን ወይገን ይኩሉ ዓለም በዘፈጠረ ለሊሁ ካላን እንዘይት እዝዙ ይሰግዱ ቅድሚሁ ለጠይቆ ዝኒ ነገር ከመእስራኤል ይፍሩ ሙሴ ፈጠረ ፈጣሪሁ ወፈጣሪ ፈጠረ ኪያሁ። ትርጉሙም ዓለም ሁሉ ራሱ በፈጠረው ያምናል፣ ይገዛል፣ ይገዛል፣ ሌሎች እየታዘዙ በፊቱ ይሰግዳሉ። ይህንን ነገር በመረዳት እስራኤል እንዲፈሩት ሙሴ ፈጣሪውን ፈጠረ፣ ፈጣሪም እሱን መልሶ ፈጠረው። ይህ ቅኔ ተዋናይ ላለማመኑ የሰጠው ምክንያት ነው። እግዚአብሔርን የሙሴ እጅ ሥራ አድርጎ መግለጡ ብቻ ሳይሆን የፈጠረውን መነሻ የማስገበር ፍላጎት መሆኑን ገምቷል። ይህንን ቅኔ ያገኘሁት በቤተ ክርስቲያን የቅኔ ስብስብ ውስጥ መሆኑ እንቆቅልሽ ነው። ግን ቅኔ መሆኑ በቀኖና አክባሪ ሊቃውንት እንዳይሽቀነጠር አግዞታል።
ቀኔ በሚስጢር የተሞላ በመሆኑና ባሻሚነቱ ከእምነት መፈክሮች ጋራ ተመሳስሎ የመቆየት እድል ነበረው። በዚህ አይነት ቀኔ ለዘመናዊ ንቃተ ህሊና በር ከፍቷል። ስለ ተዋናይ ታሪክ የሚነግሩን ተራኪዎች የእውነትና የተረት ቅልቅል ያቀርቡልናል። እውነቱም ተረቱም ግን ቅኔና ባለቅኔ የስጋና የመንፈስ ታዛዥ መሆኑን የሚያጠያይቁ ናቸው። ተዋናይ ምታተኛ እንደነበር የአጼ እስክንድር ሚስት አማሎ እንዳስኮበለለ በአጋንንት እርዳታ ልዩ ልዩ ጥበብ እንደፈጸመ በማይታዩ ሴቶች አማካኝነት ወደ ጣና ደሴት ተጠልፎ እንደተወሰደ እንዲሁም ሌላም ብዙ ይተረካል። ተዋናይ ከጣና ደሴቶች በአንዱ ደግ ገብቶ ለረጅም ጊዜ በጽሞና እስኪቆይ ድረስ የቅኔን ስልት የሚያሻሽልበት ጥበብ እንዳልተገለጠለት ሊቃውንት ይናገራሉ። ጽሞናና ብህትውና ለባለቅኔ ለሌላውም ከያኔ እጅግ አስፈላጊ መሆናቸውን የተቹ ብዙ ጸሐፊዎች አሉ። እጓለ ገብረ ዮሐንስ የከፍተኛ ትምህርት ዘይቤ ብለው በደረሱት መጽሐፍ ውስጥ የዛራቱስትራን የተራራ ላይ ቆይታ በማንሳት እንዲህ ብለው ነበር። ወደ ኋላ መሸሽ መሸሸግ ወይም እንደ ዛራቱስትራ ወደ ተራራ ወጥቶ ከሳር ከቀጠሉ ከንስር ከእባቡ ጋር መኖር፣ ከገዛ ራስ ጋር በመጠያየቅ በመከራከር በመወደስ መንፈስን ማደርጀት ያስፈልጋል። እንዲህ ያለ ዘዴ በሰዎች ዘንድ ቀርቶ በእንስሳት ዘንድ እንኳ ያለ ነው። በግና በግ እንኳ ተጣልተው ሲዋጉ ወደ ኋላ ማፈግፈጋቸው ቀጥሎም መንደርደራቸው አንድ ምክንያት አለው። ይህም ኃይል ጉልበት ለማግኘት ነው። ሰው የመንፈስ ጉልበት ለማከማቸት የሚችለው በእለት ትርኪ ምርኪ ወዲያና ወዲህ በማለት መባከኑ ቀርቶ ወደ ራሱ ተመልሶ መንፈሱን የቆጠበ ያደረጀ እንደሆነ ነው። ተመልካቾቻችን በመከታተል ላይ የምትገኙት ኢስሆ አራሳ ፕሮግራም በባለቅኔ ተዋናይ ዙሪያ ያዘጋጀውን ልዩ ዝግጅት ነው። ከረፍት በኋላ ተመልሰን እንገናኛለን። እኔ ተዋናይ የሚል ስም የሰማሁት ከአዲስ አበባ ዩኒቨርሲቲ ተማሪ ሆኜ ነው። እንደሚታወቀው በዩኒቨርሲቲያችን በጣም የታወቁ መታወቅ ብቻ ሳይሆን በራሳቸው ጽሑፍ ለመጀመሪያ ጊዜ በዩኒቨርሲቲው ታሪክ ውስጥ ራሳቸው መጽሐፍ ጽፈው ራሳቸው የዩኒቨርሲቲ ተማሪን ያስተማሩ ሊቅ አለማየሁ ሞገስ የሚባሉ አሉ። ሊቅ ናቸው። እና እኒህ ሰው አንድ የዩኒቨርሲቲ ተማሪዎችን መርጠው የተወሰነ ሰዎች ወደ ዋሸራ ያው የምታውቂው ቦታ ነው። በጣም የታወቀ የቅኔ ዩኒቨርሲቲ ማለት ነው። በሀገሪቷ ታላቁ ዩኒቨርሲቲ እንደ ኦክስፎርድ እንደዚህ ከምትጠሪው ትልቅ ዩኒቨርሲቲ አንዱ ነው። እና እዚያ ወስደው ሁለት ነገሮችን እንድንሰራ የዩኒቨርሲቲ ተማሪዎችን ወሰዱን። አንደኛው በቀን የሚፈሰውን በጣም በርካታ ተማሪ ነው የነበረው። መርጌት አሉ። እኒህ ሰው በቀን ያው ተማሪው ቅኔ እየቆጠረ ይመጣል። 2-3 እንትን ቅኔዎችን እየደረደረ ነው የሚመጣው። ያንን ቁጭ ብለን መጻፍ፣ እሱ ሲናገር እኛ መጻፍና መመዝገባውን ሁለት ትልቅ ወደ 2-3000 ገጽ የሚደርስ ጥራት ተጠርዞ አሁን ዩኒቨርሲቲ ውስጥ ይገኛል። ይሄ እሳቸውና እኛ የሰበሰብ ነው በሳቸው ሰብሳቢ መሪነት ማለት ነው። እና እኛ በእግረ መንገዳችንን ደግሞ ቅኔ እንድንማርም ፈቅደውልን ስለነበረ ተማሪዎች ተመድበውልን ቅኔ ያስተምሩን ነበረ። በዚህ የቅኔ ትምህርት ላይ አንድ የኔ አስተማሪ የሆነ ተማሪ፣ የቆሎ ተማሪ፣ አንድ ቅኔ ይነግረኛል። ይኸው ምንድን ነው? ሙሴ ፈጠረ ፈጣሪሁ ወፈጣሪ ፈጠረ ኪያሁ የሚል ያኔ ባለኝ የቅኔ እውቀት ይህንን መተርጎም በጣም ያስቸግረኝ ነበረ። ገና ነ ጀማሪ ነና። አሁንም ቢሆን እንዲህ ያለ 3 ወር ቅኔ የሚያወላድ አይደለም። እንደው ዝም ብሎ ለስሙ ነው። በነገሮች ላይ እዚያ ቮሊዩም ውስጥ የኔም ቅኔ አለች። እዚህ ከተባለው እንትን ውስጥ ጉባኤ ቃና እኔ የተቀኘኋት ተብሎ አያልነ ሙላት ተብሎ እዚያ ጥራዙ ውስጥ አለች። እና ግን ዝም ብሎ በድጋፍ ነው እንጂ በእውቀት አይደለም። እና ምንድን ነው ይሄ ሙሴ ፈጠረ ፈጣሪሁ
وفتاري فتارك ياهو من مالت نوسلم بقردف ترقمون القرين موسي فتارين فتارو اندقنا دمو يا موسي فتارو فتاري من لسو موسي فتارو إلان يبتعم كبديني أنا عندي كهدت مسالي زيابير ميبال يلم سو يفتارو نو ودميلو يميازا نبلنو أنا ترقم يهون سنو أو يهونو والي أنا لا ترقم ينوروال ينوروال عندم تا على ميبال عندم تا ونو للا لنو يشرا لالي نيقني هي بكا نيالا الكت إيه تنين فلسفنانو على من اللي عندك قري ميشل فلسفنانو سو فتاريون بأيمرو يفتران إيه بأيمرو يفترون فتاري دمو يني فتاري نو بلو يتكبل علي عمناري من هالباتي إنجلي موسي صلاته موسي أنتم موسي ستو بس هو ما كان نتنا إنجلي كجذابير قاري تجنا نيونا يزان جزية تفترة تركيت نو يبي يعمر كنا ما نو ينزل سنتري على وصله توانه يدينا توانه ياو يتنو غنج يغنج ليكنو بس رامنا من نوقف لزمنين برا تالا كنتنو يدينا እንግላቲ ውስጥ ቅኔዋንም ቋጥሬ ኖርኩ እኔም ከሱ ጋራ በእንትኔ በርቀቱ በጥበቡ በጣም ተመስጭ አብሬው ስኖር ልጄ ሲወልድ የመጀመሪያውን ልጄ ተዋና ያልኩት ደቅ ስጢፋግ ይገባል ደቅ ስጢፋ ይገባ ጣና ማለት ነው ጣና ይገባና ቅኔውን ያስፋፋል እና የቅኔውን ሙያ ጎልቶ ቅኔን እንደ ቅኔ ጎልቶ እንዲወጣ ያደረገ ከጃፊት የነበረው ምንድን ነበር? እነ አጼ እስክንድርም ማነው እነ አጼ በደማርያም ከፊል ከፊል የቅኔ ነበር። ቅኔ እንግዲህ ጉባኤ ቃና ዛምላኬ የሚበዙ ዋዜማ ዘይዜ ሰላሴ ሞድስ ጣና ሞገርም ይባላሉ። እና ከጃ ከፊል ከፊሉን ነበር። በተዋናይ ጊዜ ግን ሳፍቶ ቅኔ እንደ ቅኔ ሳፍቶ የወጣበት ዘመን ነው ማለት ነው። የተዋኔ ህይወት የብዙዎች መንፈስ አነቃቅቷል። በግዝ ቀኔ ላይ ምርምር በማድረግ የሚታወቁት ዶክተር ታደለ ገድሊም በተደጋጋሚ ስለዚህ ባለቅኔ ልዩ ልዩ መጣጥፎችን አስነብበውናል። በተለምዶ አንድ ተዋኔ አለ ተብሎ ነው ዝም ብሎ የሚነገረው። ይሄ ማለት ተዋኔ የጎንጅ ተወላጅ ነው። ጎንጅ ደብረ ጥበብ ወንጂ ቴዎድሮስ የሚባለው በመራብ ጎጃም ውስጥ የሚገኝ ትልቅ ገዳም ነው። ትልቅ የጥበብ ቦታ ነው። ታላላቅ ሊቃውንት የፈለቁበት ቦታ ነው። እንግዲህ ያው ተዋኔ የመጀመሪያው ተዋኔ በአጼ እስክንድር ዘመነ መንግስት በ14ኛው ክፍለ ዘመን የነበረ ትልቅ ባለቅኔ ነው። የጎንጅን አገባብ የጎንጅን ቅኔ የመሰረተው ትልቁ ሰው ተዋኔ ዘጎንጅ የሚባለው ነው። እና ከሱ በኋላ ተዋኔ ካለ መጋቢ ምስጢር ስማቸው ንጋቱ ምንድነው በሁለት ተዋኔ እንዳለ ብዙ ሰዎች ያዛንቃሉ ታሪኩን። ማለት አንድ ተዋኔ ነው ብሎ ከ270 አመት በላይ የኖረው አንዱ ነው የሚል እንትን አላቸው። ነገር ግን በታሪክ የተረጋገጠው ሁለት ተዋኔ እንዳሉ ነው። የመጀመሪያው የጎንጅን አገባብና ነበር አገባቡን የመሰረተው ታላቁ ባለቅኔ ባለምስጢር ተዋኔ የሚባለው ነው። ሁለተኛው ደግሞ የጥበብ ሰው የሚባለው ይሄ ተዋኔ ዘጎንጅ የሚባለው ሁለተኛው ነው። ተዋኔ በተለይ እመቤታችን ቅድስት ድንግል ማርያምን ያምናትና ያከብራትም ስለነበር ለራሱ ብጻት በመግባት በየቀኑ ሙሉ ቤት ቅኔ ያደርስላት ነበር። ከእለታት አንድ ቀን ተዋኔ የደብረ ጥበብ ሊቃውንት ለመጋበዝ ፈለገና ድግስ አስደገሰ። ጥበቡንም አስቀድሞ ለፍየል አብልቶ በኋላ አሳረዳት። ታናሽ እህቱ አደይ ወጥ ሰራች። ወጡንም እንዳትቀምሽ ብሎ አስጠነቀቃት። እህቱ አደይ ግን ወጡን እንዳትቀምሽ የተባለችው ማስጠንቀቂያ ወደ ጎን ትታ ወጡን በወጥ እንጨት ጠንቆላ አድርጋ ቀመሰችው። ወዲያውም ሚስጥረ ጥበብ ሚስጥረ ቅኔ ተገለጸላት። ቆይቶ ተዋኔ ለተጋባዦች ቦታ ለማዘጋጀት ወደ ቤት ሲገባ እህቱ አደይ በቅኔ ጥበብ ተሞልታ ቆየችው።
የሚከተለውንም ቀኔ ዘርፋ ሰደበችው። ጌጠር እንበለ ጌጠር ለልብከ አልቦቱ ምስጢር አለችው። ታዋኔም ለታናሽ እህቱ ለአደይ አደይ የተባለች አመዳም ላም ነበረቻትና አደይ እንበለ አደይ ለገጽኪ አልቦቱ ላይ ብሎ በመቀኘት ሰደባት። ይህ ቀኔ ሲፈታ አደይ አልባ የሆንሽው አደይ ለፊትሽ ደምግባት የለውም ማለት ነው። ታዋኔ ይህንን ቀኔ ከተቀኘ በኋላ ወጡን አስደፍቶና ሌላ ወጥ አሰርቶ ካህናቱን በመጋበዝ ሸኝቷቸዋል። የጤሪም ባለው የጥበብ ስሙ ነው። የታዋኔ የጥበብ ስሙ ነው ይባላልና ያንተ ጥበብ እንደ ጥበብ አይቆጠርም፣ ለልቡናህም ምስጢር የለውም ማለት ነው። እንደዚህ ይሄ ቀኔ ማለት ነው። ከዛ እሱ ይሄን ነገር ይሰማታል። ይሰማና አደይ እንበለ አደይ ለገጽኪ አልቦቱ ላህይ ማለት እንግዲህ አደይ ይሄቱ ስም ነው። እንግዲህ አደይ ደግሞ እንደምታውቂው መልክ የሚያምር አደይ ስም ስንጠራ መልኳ የሚያምር እንደዚህ ውብ ምናምን ነገር ሴት ማለት ነው። እና እሱ ደግሞ ምንድን ነው አደይ ደግሞ የምትባለ ላም ነበረችው ይባላል። አንቺ እኮ አደይ እንበለ አደይ የእኔ ላም አደይ ባትኖር የእሷን ቅቤዋን እየተቀባች ነው የምትወዛው እንደ ፊቷን እንትን እያለች እና ያለ እኔ ላም አደይ እንበለ አደይ ለገጽኪ አልቦቱ ላህይ ለፊትሽ ወዛ አይኖረውም ነበረ የእኔን ላም ቅቤ እየተቀባሽ። እንግዲህ መልስ ሲመልስላት ነው የዚያችኑ መተተኛና አስማተኛ ፍየል ጨጓራ ለማጠብ አንድ የቤት ሰራተኛው ታዘዘና ወደ ወንዝ ወርዶ ኖሮ ስጋው አሳስቶትና ጎምጅቶ ኖሮ ከፍየሊቱ ጨጓራ ላይ ጎረድ አድርጎ አንድ ጉርሻ እንደጎረሰ ያ ምንም የማያውቀው ጨዋ የቤት ሰራተኛ ዋዜማ ቅኔ ዘርፎ ተቀኝቷል። ቅኔው የሚከተለው ነው። ጥሉል ጥሉለ ግርማሃራ መርመሪዮን ያረብ ሃራ መርመርቄ ውርጓይ ግዮን ጋላዮን ጋለን ኮራን ሀቅለ ኤቦርማይ ግበ ጊድጎዳ ጋይድ ተርሴ ተርሴ ሉቃስ ስቃይ አኮኑ ኤልያስ መስፍነ ፀሐይ ዘነድሮ አድማስ ባህሪ። ጨጓራ ጣቢው ከላይ ተገለጠው ዋዜማ ቅኔ ተቀኘውና ሲለፈልፍ የዋለው ጨጓራ ሲያጥብበት በነበረው ወንዝ ዳር ነው። ከላይ ለተገለጠው ተዋናይ ቅኔ ያስተማረበት ጎጥ በጎንጂ ውስጥ የሚገኝ ሲሆን ጎጡ አግዳሚ ልዩ ቦታው ቡሃ ድንጋይ በመባል ይታወቃል። ተዋናይ በዚያው ቦታ ላይ በማስተማር ላይ ያለ ለዘላለም የሚያኖረውና እፀ ሕይወት የተባለውን መድኃኒት ከሚኖርበት ቤት ደጃፍ ላይ ስለቀበረ ሊገድለው የተላከውን መልአከ ሞት ከበሩ ላይ ለሰባት ዓመት አቆመው። ዮሐንስ አፈወርቅም መልአከ ሞትን ለአስር ዓመት ከበሩ ላይ እንዳቆመው ተዋናይ አልሞተም ብሎ ለሰባት ዓመት ከበሩ ላይ ገትሮታል። በመጨረሻም እመቤታችን በገሃድ ተገለጠችለትና ምን ነው ልጄ ወዳጄ ተዋኔ ልጄ ወዳጄ ፈጣሪ ኢየሱስ ክርስቶስ የሞተው ሞት አልሞትም ብለ እስከ መቼ መልአከ ሞትን አቁመህና አስረት ኖራለ ብላ ጠየቀችው። ተዋኔም እመቤቴ ሆይ እኔ ጌታዬን በድየዋለሁ የትገባ ይሆን ይላል አይዞ እኔ ያለሁልህ ስትለው ሞትን እየፈራና እየተንቀጠቀጠ የሚከተለው መወድስ ተቀኘ። እፈር አንሰ ወእርድ በይነ አምስቱ ግብራት ለዓለሙ ምስሌ አሃዱ በሞት እንዘ ትትፈለጥ ነፍሴ ወካል በመቃብር በልማድ ስጋ ትውርድ ነፍሴ ወዘ ሳልስ በአምላኬ እንዘ በቅድሜሁ እቀውም ይርዕዱ አባላቴ ራብሂ ፍታ ጉነኔ እመትስም እዝኔ ውሃምስ መንገለደይን እንዘ ይወስዱኒ አጽራሬ ወዘ ኩሉ ነገር እምይኩን ብየ ከዊኖተ ደም እምትስየኒ በማኅፀነ ቅድስት ወላዲትየ። የዚህ ቅኔ ትርጉምም ከኔ ጋር ስላሉ አምስት ነገሮች እፈራለሁ እንቀጠቀጥም አለሁ። አንደኛ ነፍሴ ከስጋዬ ስትለይ፣ ሁለተኛ በስጋዊ ባህሪ ስጋዬ ወደ መቃብር ስትወርድ፣ ሶስተኛ አካላቶች እየተንቀጠቀጡ በአምላክ ፊት ስቆም፣ አራተኛ የኩነኔን ፍርድ ጆሮዬ ስትሰማ፣ አምስተኛ ወደ ስቃይ ቦታ ጠላቶቼ ወይም አጋንንት ሲወስዱኝ። ይህ ሁሉ ነገር በእኔ ላይ ከሚፈጸም በተባረከችው እናቴ ማህፀን ውስጥ ደም ወይም ውሃ ሆኜ በቀረው የተሻለ ነበር ብሎ ጸጸቱን ገልጧል። ይህንን ቅኔ ከተቃኘ በኋላ በደጃፉ ላይ የቀበረውን ዕፀ ሕይወት ቆፍራቸው አውጧልና ወገኖቹን አዘዘ። ወገኖቹም የተቀበረውን ዕፀ ሕይወት አውጥተው ዞረው ቢመለከቱት ተዋኔ ለሰባት ዓመት የተኛበትን አልጋ እንደ መቃብር ቆጥሮት ሰውነቱ አፈር አመድ ሆኖ ተገኘ።
በዚህ ጊዜ አደይ እህቱ በወንድሟ በተዋኔ ሞት በእጅጉ ስላዘነች እንዲሁም ሌላ ወንድማቸው አርከለዲስ አስቀድሞ ስለሞተባት እርጥብ ሬሳ ደረቅ ያስነሳ ሆኖባት በሁለቱም ወንድሞቿ ሞት ምክንያት ደረቷን እየመታች ተዋኔ ጨረቃ አርከለዲስ ፀሐይ ደመና ሞት መጥቶ ሸሸጋች ወይ ጋረዳች ወይ ተዋኔ ወይናችን አብቦ ሳያፍር በረዶ መጥቶ ደባለቀው ከአፈር በማለት ሀገሩን አስለቅሳለች ይባላል። እንግዲህ ምናልባት በዚህ በተቀደሰው እንደ ኤልያስ እንደ ሄኖክ እንደ ዮሐንስ አፈወርቅ እንደ ታላላቅ አባቶች የታምር እንደሚሰሩ ታላላቅ ጻድቃን ሰማይታት እንደዛ አይነት ሳቢ ከሆነ መልአከ ሞትን ሊያገደው ይችላል። ነገር ግን እንደ ሰው ሰውኛ በዚህ በዚህ በቅስጡ ዓለም እየኖረ እንደዚህ በማታለል በማጭበርበር ወይም እንዲህ ለሚል ሰው እንደዚህ አይነት ጥበብ ይከሰታል ብሎ እግዚአብሔር የላከውን መልአከ ሞት ለማቆም በጣም ከባድ ነው። ተዋኔ ለነገስታትም ምክር በመስጠት ይታወቅ ነበረ። በአንድ ወቅት ንጉስ እስክንድር ወደ ተዋኔ ዘንድ ቀርቦ እንዴት አድርጌ ሀገር ልምራ ብሎ ጠይቆት ነበር ይባላል። ተዋኔም ምንድን ነው ያለው? ለመሆኑ ስንት አይኖች አሉ ይለዋል። ንጉስ እስክንድርም ሁለት አይኖች አሉኝ ብሎ ይመልሳል። ተዋኔ ምንድን ነው ያለው? እንግዲያው በአንዱ አይንህ አሁን ያለህበትን ዘመኔ፣ በሁለተኛው አይንህ ደግሞ ነገ የሚመጣውን ጊዜ እይበትና የዛሬና የነገን አመዛዝነ በሁለቱ አይኖች ሚዛን አመዛዝነ ሚዛን የሚደፋልህን ስራ አለው ይባላል። ተመልካቾቻችን አሁንም በመከታተል ላይ የምትገኙት ሆኢስሆ አራያ ሰር ፕሮግራም በባለቅኔ ተዋኔ ዙሪያ ያዘጋጀውን ልዩ ዝግጅት ነው። ከረፍት በኋላ ተመልሰን እንገናኛለን። በተደጋጋሚ እንደሚባለው ቀደም ሲል እንደተገለጸው እነዚህ ተዋኔ ተብለው ይጠሩ የነበሩ የቅኔ ሰው የገጣሚዎችን የሰዓሊያንና የድምጻውያን ትኩረት መስረቅ የቻሉ ናቸው። ራናው ይነበብ ተዘርግቶ ባትሮሱ ላይ የነፋስ ለደስ የነተዋናይ የት ጋር እንደሆነ ይታየኛ ተበመሰረት የፓራው ከኔነ የለም የሚቱ። ሌላኛው ተዋናይም የጎጃም ሰው ነው። የትውልዱም ዘመን በ15ኛው መቶ ክፍለ ዘመን መጨረሻ በአጼ እስክንድር ዘመነ መንግስት ከ1470 እስከ 1487 ባለው እንደነበር የሚነገርለት ሰው ነው። ስለ ህይወቱ ዝርዝር መረጃ ማግኘት ባይቻልም አንዳንድ ጸሐፍት ህይወቱን ሲመረምሩ ቅኔዎቹን ሲተነትኑና ሲተረጉሙ ይታያሉ። አንዳንድ ሰዎች የሚሉት ምንድነው? ይሄኛው ተዋናይ ግሪክ ሀገር ሄዶ ሰባት ቋንቋ አጥንቶ መጣ ይባላል። ሰባት ቋንቋ አሁንዚህ ካጠናቸው አንዱ ቅኔ ነው ይባላል። ግን ይሄን ነው በአጼ እስክንድር የነበረውን ተዋኔ ነው ቅኔ ነው ይላል። ቅኔ አጥንቶ መጣ፣ ከዚያ በኋላ አጼ እስክንድርን አስተማረው ነው የሚለው። ይሄ ተዋኔ የጥበብ ሰው እንደነበረ ነው የሚነገርለት ነገር ግን የቅኔ ሰው አሁን አንዱን ብቻ ባለ ቅኔ ጥበበኛ ብለን ልናቆም አንችልም። ሌሎችን ባለ ቅኔዎች ጥበብ አላቸው እና ለምሳሌ በካፋ ዘመን የነበረው ምንመለከት በካፋ የትርሳ ዘተዋናይ ነክሌነ እንዘ አባ አብርሃም አንተ ወንዘ በሽቱ አነ እያለ ቅኔ የተቀኘ ነው። አብሮ ከበካፋ ጋር ሲያድግ በኋላ በካፋ ስልጣን ሲይዝ በካፋን አብረን የተጫወትነውን አትርሳ፣ ልጆቹን የተጫወትነውን ሁለቱን የተጫወትነውን አትርሳ ብሎ አስታውሰኝ ብሎ በካፋ የትርሳ ዘተዋናይ ነክሌነ ብሎ ቅኔ የተቀኘ ደግሞ ተዋናይ የሚባል አለ። እንግዲህ ምንድነው በዚህ ስም ሌሎችም ተጠርተውበታል ነው። በዚህ ስም ለምሳሌ ያሬድ ቅዱስ ያሬድን የመሰለ ሊቅ ተገኘ። ምን ይባላል? ግልገሉ ያሬድ እየተባለ ይጠራል። እንደ ቅዱስ ያሬድ ማለት ግልገሉ ያሬድ ያሬድ እየተባሉ የሚጠሩ ብዙዎች አሉ፣ ብዙ ሊቃውንት አሉ። አሁን ድረስ ያሬድ የሚባሉ አሉ። እንደዚህ የሚጠሩ ሰዎች አሉ። እና ተዋናይም ከመካከለኛው ዘመን በኋላ የመጡ የቅኔ ፈላስፎች ተዋናይ የሚል ቅጽል ስም ይሰጣቸው የነበሩ ሰዎች እንደነበሩ ነው የምንረዳው። ተዋናይ የሚል ማለት ነው። እና በካፋም ጊዜ የነበረው ተዋናይ በቅኔው ሊቅነቱ ማለት በታዋቂነቱ ተዋናይ የሚል ቅጽል ስም ነበረው። ሌሎችም ብዙ እንደዚህ አይነት ተዋናይ የሚባሉ ሊኖሩ ይችላሉ።
የሚል ነው የኔ ግንዛቤ። ጥበባቸውን የገለጸ በታሪክ ታነጹ በሚል ርዕስ መጽሐፍ የጻፉት ብዙ ወርቅ መሸሻ እንደጻፉት ጠቢቡ ሊቁ ተዋናይ እንደሚነገረው በሚል ርዕስ ስር ከሊቆች ውስጥ ታሪኩ ገነን ብሎ የሚነገርለት ሊቀ ጥበቡ ተዋናይ ከብዙዎቹ ፍልስፍናዎቹ ከጥበባዊ ውስጥ አንደኛው በደመና ሰረገላ መንሸራሸር ካሰበው ሀገር ሩቅም ቢሆን ደርሶ መምጣት ይችል እንደነበር ጽፈዋል። ሌላም ልዩ ልዩ ጥበብ ይሰራል ይባላል ብለው በመጀመር 7 ዓመት ሙሉ ነፍስና ስጋውን ለይቶ ነፍሱን ሊወስድ ከመጣው መልአከ ሞት ጋር መፋጠጡን ይተርካሉ። ጥበብ ያውቃል ይባላል፣ የተለያዩ ጽዋትን ያውቃል ይባላል፣ በደመና ላይ ይሄዳል ይባላል። ተዋናይ መጣና ይመስላል ደመና እየተባለ ይነገርለታል። በአጼ በካፋ ዘመን እንደዚሁ በካፋ የትርሳዘ ተዋናይ ነክሌነ ብሎ አጼ በካፋ ቅኔ ቤት በመጀመሪያ ከመንገሳቸው በፊት የሱ ጓደኛ ስለነበሩ ከነገሱ በኋላ ስትነግስ ምን ታደርግልኛለህ ብሎ ጠየቋቸው ስለነበረ ስትነግስ እንደዚህ አንድ የደብረ አለቃ አደርግሃለሁ ምናምን ስላሉት እዛ ሄዶ በነበረበት ጊዜ ወደ ቤተ መንግስት ሊያስገቡ ስላልቻሉ እንዲህ የሚተረክ ታሪክ አለ። እንደ ተመለከታችሁት ተዋናይ ገድለኛ ነው። ለማመን የሚከብዱ ታሪኮች ነገሩን መመርመር ጀመረ። የልጅቷ ውበት አቀራረቧ ምን ይሁንለት? ልቡ ሸፈተባት። እልም ባለ ጫካ እልም ባለ ዱር ያገኛት ኮረዳ ያቀረበችለትን ሐሳብ ተቀበለ። ወደ ዓለማችን መሄጃውን ጥበብ አስተማረችው። አብዝተውም ተጠበቡ። በዚያው በዱሩ እጅጉን ተመላለሱ። በዚያው በዱሩ ከዚያ ተያይዘው ሄዱ። ወደ ዓለማቸው ወረዱ። ተዋናይ እዚያ ደርሶ ያየውን ለመግለጽ እንደ መዳኒት ሕፃናት ከማይደርሱበት ቦታ ይቀመጥ ወይም እንደ ማስታወቂያ ከዚህ ዓመት በታች ከዚህ ዓመት በላይ ተብሎ በጋዜጣ እንዲጻፍበት ማድረግ ይሆናል። የአጋንንቱ ብዛት፣ ሕይወት፣ ጭፈራው፣ ያፈጣጠራቸው ነገር ካገኛት ጋር እየተዋሰበ በስርቆሽም ከሌሎቹ ጋር በሰውም በእንስሳም አይቶት ሰምቶት የማያውቀውን ሁሉ እያደረገ ልዩ ልዩ ጥበቦችን ሲማር ሲያጠና ቆየ። የዚች የጠቢብ ወዳጅ ሁናቴ ግን አስፈርቶታል። ቅናት በሰራ አካላቷ ተሰራጭቷል። አንድ ቀን በቅናቷ እንደምታጠፋው ያስባል። እሷ ሳታውቅ በድብቅ የእሷን አይነቱን ማጥፊያ ዘዴ ተማረ። ከዚያ ተገላገለ። እንዳሻው ከዚህም ከዚያም እያለ ጥበባቸውን ቀሰመ። በመጨረሻም ትምህርቱን ሲጨርስ ወደ ምድሩ ተመለሰ። ከሱ ላይ የሚደርስ ትምህርት የነበረው አንድም ሰው አልነበረ። እሱ በዘረጋው ጉባኤ ከሚማሩት የቆሎ ተማሪዎች ለጥቂቶቹ በዓለም አጋንንት ከቀሰመው ጥቂት ጥቂቱን አስተማራቸው። ምታት ምን ለዋለ መስተፋቅር ይባላል። በረድን የሚያቆማል፣ ሰይጣን የሚያነጋግራል። እጅግ በጣም በርካታ የሆኑ ጥበባትን የያዘ ነው አገር በቀል ዕውቀት የምንለው። እንዴ ኢትዮጵያውያን እኮ ዝናብ ያዘለ በረዶ አሻግረው ሌላ ቦታ እንዲወርድ የሚያደርጉ እኮ ናቸው። ይሄ ያለ ነው። አሁን በገጠር ብትሄጂ ለበረድ የሚከፈል ለደብተራው
በረድ እንዳይመታ እህሉን እንዳይመታ በወር በወር በአመት በአመት የሚከፈለው እያንዳንዱ ገበሬ የሚከፍለው እንትን አለ። ያቺ አካባቢ ሁሉም ጋር አይደለም፣ የተወሰነ ጥበብ ነው። በዚህን ጥበብ ገፍቶም መማር የሚችል ተማሪ የሚፈልገዋል። አንዳንዱ ከእምነት ጋር ስለሚያያይዘው ከእግዚአብሔር ጋር ያጣላኛል፣ እምነቴን ያጓደልብኛል፣ የሰይጣን አሽከር ያደርገኛል ወለዘት በሚል ፍራቻ ይህንን ጥበብ አይማረውም። ተማሪም ቢበልሽ አይልም። አንዳንዱ ከሊቅነቱ የተነሳ ይገፋበትና እስከ መጨረሻው ድረስ ይሄዳል። እስከ መጨረሻው ድረስ ሄዶ ጥበቡን ተምሮ የጥበቡ ጌታ ሆኖ አካባቢውን ያንቀጠቅጣል። እንዳንቺ አይነት ቆንጆ ልጅ ሲፈልግ አንድ ፉንጋ የሆነ ደብተራ አንዲት እጽ ነው የሚያስነካሽ፣ ተከትለሽው እንድታብጂ ያደርግሻል። ይህ እውነት ነው። ስታስቀይሚው ይሄ ቤት ከዚህ መጣ ያልተባለ ድንጋይና ውሽንፍር የሚወረውረውን ሳታይ የሚወረወረውንና ድንጋይ እናንትን እያየሽ ህይወትሽን የሚያበላሽ ድግምት ይደረግብሻል። ጥላ እንደዚህ ጥላሽን ብቻ ሄዶ በጦር ሲወጋው ጥላዋጊ ይባላል። ያ አንቺ ከሶስት ቀን በኋላ የህይወትሽን ፍጻሜ የሚሆንበታል። ማት ነገሮች ልነግርልሽ የማልጨርሰው ድርጊቶችን የሚፈጸምበት ጥበብ አለ እዚህ ሀገር ውስጥ። ግማሹን ከእግዚአብሔር ጋር ያጣላል በሚል፣ ግማሹን ኋላ ቀር ነው በሚል፣ ግማሹን ከመናቅ ምሁራኑ ሊያጠኑት አልቻሉም። ስለሆነ እንደዚህ አይነቱ ጥበብ የትም ወድቆ ቀረ። የሚገርምሽ ግን ምንድን ነው፣ እኛን ትፉት ብለው አስተፍተው አይረባም ኋላ ቀር ነው ብሎ ፈረንጅ እኛን ካስተፋን በኋላ ጀርባችን ላይ ዩኒቨርሲቲ ደረጃ ተቋም ከፍቶ የእኛን ጥበብ እያጠና ነው ያለው። ጀርመን አሁን ትልቅ ኢንስቲትዩት አለ፣ አሜሪካን አለ፣ ራሽያ አለ፣ ካናዳ አለ፣ እየተጠና ነው ያለው የእኛ ጥበብ። ፊልሞቻችንን እያየሽ ነው። እነሱ ግን የእኛን ወስደው እየተራቀቁበት ነው፣ ፊልም እየሰሩበት ነው። እንዳልኩሽ ሰይጣን፣ ቡዳ፣ ደመጣጭ ምናምን የሚባል ነገር ፈረንጅ አያውቅም። የት አለው? በታሪክ ውስጥ የለም። ከዚህ ከኛ ጋር የሚሄድ ፊልም ነው ዛሬ አሁን አፍሽን ከፍተሽ ከአንቺ ጋር የሚሄደውን አቀነባብሮ አምጥቶ ይኸው አፋችን ክፍት እናየዋለን። ቫምፓየር ከየት መጣ? የእኛ ነው። የት ያውቀዋል? እና ፈረንጅ እየተጫወተብን ያለው እንጂ ወደ ተዋናይ ስትመለሽ የተዋናይ ጥበብ ጨርሶ የማይነገር ነው። ሞትን 7 ዓመት አትገባም ብሎ ያቆመ ሰው ነው የሰውዬ። ሞትን ቅኔም ራሱ የአብነት ትምህርትም ራሱ በዚህ በዘመናዊ ትምህርት ቤት ቢሰጥ ለድርሰት ቅኔ ለድርሰት ይሆናል፣ ለምርምር ይሆናል፣ ለጥናትና ምርምር ይሆናል፣ ለታሪክ ጽሑፍ ይመቻል። የተለያዩ ነገሮች በዚህ ልና አሁን ለምሳሌ አሁን አንቺ የምትጠይቅኝ አሁን እንትን እያልሽ ነው፣ እየቆጨሽ ነው። እንዲህ አይነት እውቀት እንዲህ አይነት ነበር ወይ ውስጥሽን እየቆረቆረው ነው እነዚህ እንትን የምትይ እና ይህንን ግን በአጠቃላይ የቤተክርስቲያኗን ታሪክም በእስልምና ረገድም በዚያ በእስልምና ረገድ ያሉትን ያለውን እውቀት በዚህ በባህላዊ ነገርም በዚህ በገዳ ስርዓት ይባል በሌላም ነገር ያለውን እውቀት ትውልድ እያወቀ እንትን እያለ ቢሄድ አንደኛ የአገር ፍቅር ስሜት ይኖረዋል። ሁለተኛ ነገር በባህሉ እንዲኮራ በታሪኩ እንዲኮራ ያደርጋል። እና እነዚህ አሁን የተዋናይም ሆነ የሌሎች የታላላቅ ሊቃውንት ስራዎች ቢጠኑ፣ ገዳማት ቢጎበኙ፣ እንደዚህ መጽሐፍት ከግዕዝ ወደ አማርኛ ቢተረጎሙ ብዙ ምስጢር የአገሪቱን ምስጢር የአገሪቱን የመንግስት ምስጢር የቤተክርስቲያን ምስጢር የፍልስፍና ምስጢር እኛ እኮ አሁን ፈላስፎች ግሪኮች ፈላስፎች ናቸው እያለ ነው እንትን የምንለው። አሁን ቅኔን እኮ እስካሁን ድረስ ፈረንጆች መንገዱንም ሊያውቁት አልቻሉ፣ ምን አይነት ፍልስፍና እንደሆነ ማለት ነው። ትልቅ ፍልስፍና ነው ቅኔ፣ በጣም ትልቅ ፍልስፍና ነው። እና ይሄ ራሱ ቢጠና ለዚህ ለሀገሪቱ ትልቅ ዋጋ ያለው ጥበብ ስለሆነ እንደዚህ እንደናንተ አይነት ወጣቶች ደግሞ እንደዚህ መያታቸው ደስ ይላል። ከበካፏ ጋራ
እየገባ እሱ ሳያየው አብሮ በልቶ ጠጥቶ የሚወጣ ነበር ይባላል። ይህ ጥበብ እንዴት ነበረ ብሎ ማለት እንዴት አይቻልም? በእናትሽ በደመና ይሄድ ነበረ ነው የሚባለው። ቅድም እንዳልኩሽ በረዶ የሚመታው ሀገር እንዳይመታበት ያ ደብተራ የደገመበት አካባቢ እንዳይመታ በረዶውን አሳልፎ ያልከፈለው ግብር ያልከፈለውን የገበሬ እርሻ የሚያስመታበት ሀገር ነው። እንዴት ነው ትራንስፖርት የሚደረግ ይሄ ደመና ይሄ ብርሃ ይሄ በረዶ ይሄ ዝናብ? የማይቻል ነገር እኮ ነው። ስታልሚው እኔ ራስ ሳልመው እንዴት ያለሽ ግን ሆኗል። በትምህርት ነው የሚገኘው። ትምህርት የሌለው ነገር የለም። ግን ያ ትምህርት አስኳላ ትምህርት ቤት የምታገኘው አይደለም። በፒኤችዲ የምትገዥው አይደለም። ያ ትምህርት በእውቀት የምታገኘው ነው፣ በርቀት የምታገኘው ነው። ያ ትምህርት እኛ አገር በቀል እውቀት ውስጥ ተዳፍኖ ያለ እውቀት ነው። ይህን ፍልፍሎ ለማውጣት ግን እውቀቱ የበለጠ እውቀቱ ያስፈልግሻል። ህዝባዊነት ያስፈልግሻል። የእሱ አካል ሆነሽ መኖርን ያስፈልግሻል። ምናልባት እኮ አሁን የሚፈጠርብንን ችግሮች እኮ የሚፈቱ በጣም በቀላሉ ሊፈቱ የሚችሉ ሊቃውንት ይኖሩ ይሆናል እኮ አላወቅናቸው። እነ ተዋናይ ሁሉን ነገር አስቀምጠውልን ነው የሄዱ። ሞትን የተዋጋ አሁን እንዴት ስትይ አፈ ታሪክ ነው። የእኛ ሲሆን አፈ ታሪክ ይሆናል። የእሱ ሲሆን ፊልም ሆኖ ገንዘብ ሲያመጣ ታየዋለሽ። አሁን ሞትን ቆሞ የሚዋጋ ደብተራ በፊልም ቢሰራ ኢትዮጵያዊው ፊልም ሜከር ማን ነው? ይሄ ፈረንጅ ጋር አላደረከው ብሎ ነው የሚቀም። ፈረንጅ ድግምትም አለ ነው የሚለው። ግን ድግምት የለውም ፈረንጅ። የሁለት መቶ ዓመት ታሪክ እኮ ነው አሜሪካ ያላት። ምን ድግምት ይኖራታል ታስቢያለሽ? ይሄ እኮ ከስንት ሺህ በፊት እኮ የተመሰረተ ቤዝ መሰረት ያለው እኮ ጥበብ እኮ ነው። ይሄ ጥበብ ደግሞ ብዙዎቻችሁን አሁን ትልቁ ችግራችን ስለ ኢትዮጵያ ስናወራ ስለ አንዲት አካባቢ የምናወራ ይመስላችኋል። አይደለም። ይሄ በብሔር ብሔረሰቦች ጓዳ ሁሉ ያለ ነው። ቻይና ይህን አድርጓል። ቻይና መጀመሪያ መሰረቱን ሰራ። ጃፓን መጀመሪያ መሰረቱን ሰራ። መሰረቱ ላይ ዘመናዊነትን ጨምሮ ቶዮታ ነው አወጣ። ቻይና ብትሄጂ ጃፓን ብትሄጂ ባህላቸው እንደተጠበቀ ነው። ቤታቸው እንደተጠበቀ ነው። ህይወታቸው እንደተጠበቀ ነው። ምስጋናቸው ኢትዮጵያ የቻይኒዝ እንትኖች አይሮፕላን ላይ ሄደሽ አይተሽ ታውቂያለሽ? ሲጠይቁሽ ምግብ ምን ትበያለሽ ሲሉሽ ተንበርክከው ነው የሚጠይቁሽ። ተንበርክከው ምን ይምጣለሽ? ሆስቴሶች ይታይሽ። እኛ ፈረንጅ አሜሪካዊ ስትጋብዥ ቤተ መንግስት ውስጥ ምን እንደምታደርጊው መጀመሪያ ሸፉን የፈረንጅ ቆብ ታለብሸዋለሽ። አስተናጋጁ ባተርፍላይ ከረባት ያደረገ ዱብ ዱብ። ለምንድን ነው ቆይ እስቲ ንገረኝ። እንደ ድሮዋችን አደግድጎ ቢመጣ በወላይታ ጃኖ ወይም ደግሞ በኦሮሞ ብልኮ ወይ ደግሞ በአማራ ኩታ አደግድጎ ቢያስተናግድ ምን እንደሚሆን ታያለሽ? ያ ፈረንጅ የበለጠ አያስውበውም? እንደ ያን አካባቢ የፈረንጅ ሰላጣ ከመስጠት ዶሮና ወጥ ብታበይው አይሻልም እንዴ? ሰልችቶት የመጣውን ሃምበርገር ከምትሰጪው አዲስ ነገር ያላየውን ነገር። ኢትዮጵያዊ ምግብ በሚሊዮን በሺ የሚቆጠር ነው። ኢትዮጵያውያን ያለን ምግብ ከክትፎ ጀምሮ እስከ እና እንዴት አድርገው እንዳፋቱን ከኢትዮጵያዊነታችን ተፋተናል እንጂ እውቀቱ ከነ ተዋናይ ጀምሮ እስካሁን ድረስ ያለው እውቀታችን ተመንዝሮ የማያልቅ ነው። ተመልካቾቻችን ስትከታተሉት የቆያችሁት ሁኢዝሁ አርዕስተ ፕሮግራም በባለቅኔ ተዋናይ ዙሪያ ያዘጋጀው ልዩ ዝግጅት ይህንን ይመስል ነበረ። በፕሮግራሙ ላይ አስተያየት ልታደርሱኝ ለምትፈልጉ በኢሜይል አድራሻ helina@ebstv.tv ወይም ደግሞ በፌስቡክ ገጽ ሁኢዝሁ አርዕስተ ብላችሁ ብትገቡ ልታገኙኝ ትችላላችሁ። ህሊና አዘዘ ነበርኩኝ። ከቀሪ የኢቢኤስ ፕሮግራሞች ጋር መልካም ቆይታ ይሁንላችሁ።
ራናው ይነበብ ተዘርግቶ ባትሮሱ ላይ የነፋስ ይለደስ የነተዋናይ የት ጋር እንደሆን ይታየኛ ተበመሰረት የፓራው ከሌለ የለ